አሰላሙ አሌይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህናኛ አልሐምዱላይ እንኳን በሰላም በድጋሚ ተገናኘል እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ የሁል ጊዜ ነው መልካም ነገር እንዲገጥማችሁ አዲስ ከሆናችሁ እንኳን በደህና ወደኛ ቻን አልመጣችሁ ሰብስክራይብ በማድረግ ቤተሰብ እንሆን ቪዲዮን የምትወዱ ከሆነ ላይክ አድርጎ ሀሳባችሁንም ከሰር ጻፉልኝ ያነበዋለውኝ ዛሬ ላካፍላችሁ የወደድኩት ነገር በጣም ያሳዘነኝና ሴት ልጆች በአለም ላይ ያለን ሴት ልጆች ከትልቅ እስከ ትንሹ በጣም ስሶች እና በጣም ተጠቂ የሆን መሆኑን እዚህ ቪዲዮ ላይ ተረድች ያለውኝ በጣም ነው ያሳዘነኝ በእርግጥ ሴት ልጅ በዚህ እድሜዋ ነው መውለድ ያለባት በዚህ እድሜዋ መውለድ የለባትም የተባለ ና ጥናት የደነገገው ነገር ብዙም አይታይም ቢሆንም ግን ከአስር አመት በታች ያሉ በተለይ አምስት አመት ስድስት አመት ላይ ሴት ልጅ ትወልዳለች ማለት በጣም ይከብዳል ሆኖም ግን ወንዶችም እንደዚህ ጥቃት ሲፈጥሩ ወንዶች ሲባሉ አረመኔዎች ያስብላል ሁሉም ባይሆኑም ያው የሆነ ነገር እንድትወስኑ ያደርጋችኋል ለጥንቃቄ ያህልም ልጆቻችሁን ሴት ልጆች ካላችሁ በጣም ትኩረት ልንሰጠው የሚገባ ነገር ነው አስተዳደግ ላይ በ ውጭ በመልቀቅ ላይ ትምህርት ቤት ላይ አዋዋሏን ሁሉን ነገር ማየት ወሳኝ ነገር ነው እና እዚህ ፒክቸር ላይ እንደምትመለከቱት እቺ ልጅ ለምሳሌ ያህል ሊና መዲና ትባላለች እና በአምስት አመቷ ነበረ ያረገዘችው ከማ እንዳረገዘች አይታወቅም እናቷ ምንድን ሆዷ ውስጥ ያደገው ብለው እጢ ነገር ነው ወይንም ደግሞ ትልቅ በሽታ አጋጥሟታል ልጅቷን ብለው ወደ ሆስፒታል ይወስዷታል ከአባቷ ጋር ሲሄዱ ግን የሰላሳ ምናምን ሳምንት እርጉዝ ነች ተባለ በጣም ደነገጡ ኬት እንደሆነ ምን እንደሆነ መናገር አታውቅም እችኛዋ ደግሞ በስድስት አመቷ ነው ግን አንዳንድ ጥናቶች እንደሚያመለክቱት ጎረቤት ነው ይባላል። በስድስት አመቷ ነው ማለት ነው በሰርጀሪ የወለደችው እችኛዋ ደግሞ ስምንት አመቷ ነው በስምንት አመቷ ነበረ የእናቷ ባል የደፈራት ማለት ነው የእናቷ አባል ነው እና የእሷ በቁጥጥር ስር ሊውል ችለዋል እሷም በሲሴክሽን ወልድ አለች ማለት ነው በጣም የሚያሳዝነው የዚችኛዋ ደግሞ በስምንት አመቷ ነበር የወለደችው የወለደችውም በገዛ የእናቷ የአባቷ አባት በአያቷ ነው የተደፈረችው እና በጣም የሚያሳዝን ወንዶች ላይ ቂም እንድንይዝ የሚያደርገን ነው ሲንጋፖር ነች ስምንት አመቷ ነው አንድ የ ሰላሳ ሁለት አመት ወጣት ነው እንደዚህ ያደረጋት እቺንም እንደምታዩት እንግዲህ አስር አመቷ ና አስራ አንድ አመታቸው የወለዱት የነዚህ ታሪክ ብዙም አልተጻፈም አንዷ ሜክሲካ ነች አንዷ አፍሪካ ነች ብዙም አልተጻፈም በጣም የሚያሳዝነው ደግሞ ዋ ነው ችኛዋ በገዛ አባሷ ና አባቷ ያው እስር ቤትና ቅጣቱን እየወሰደ ቢሆንም የእሷ በጣም ሞራልን የሚነካ በአባቷ መሆኑ ምንም የማታውቅ የስምንት አመት እጻት ልጅ ነበረች ና ሴቶች ስንባል የሚል የሆነ የሚያስለቅስ የሚያሳዝን ነገር ነው የዝችኛዋ ደግሞ በአስራ ሁለት አመቷ ነው እችኛዋ ቦይ ፍሬንድ ብላ የምትወደው ና የምትቀርበው ሰው ነው በጣም አይናፋር ና በጣም ምትፈራ ልጅ ይባላል እንደዚህ አድርጎ ጥሏት ጠፋ አልፈልግሽም ማላት እችኛዋ ደግሞ በሰባት አመቷ ነበረ በጣም ሆዷ ሲያድግ እናትና አባቷ ወደ ፋርማሲ ይወስዷታል ከዛ በኋላ ግን ሰላሳ አምስት ሳምንት እርጉዝ ነች ትባላለች ማመን በጣም ደነገጡ መናገር ሁላ አይችሉም የማንነው የምንድን ነው ማለት አይችሉም የዝችኛዋ በጣም ልቤን የነካኝ ድሀ ቤተሰብ ነች ና ለሀብታም ነው ቤተሰብ የዳሯት በስድስት አመቷ በጣም ሀብታም ስለሆነ ዳሯት ከዛ በኋላ ግን በእርግዝና ወቅት በስድስት አመቷ ታማሞተች ስትታመሙላ ባለቤት ይየው አልተገኘም በዝትኛው ይሄኛው ደግሞ እሱ አስራ ሁለት አመቷ እሱ አስራ ሶስት አመቱ የክፍል ጓደኛዋ ነው ና አብረው ነው የሚማሩት አረገዘች ከዛ ማመና አቃታቸው ደም ዲኤን ኤ ወሰዱ የእሱ መሆኑ ተረጋገጠ የሁለቱም ቤተሰብ አምነው ተቀብለው ተቀብለው እያሳደጉ ይገኛሉ ማለት ነው እንኳ እንኳን ግራጅዌት እያደረገች ነበር ትምህርት ቤት ና የአባቷ ዘመድ የሚባለው ከዝኗ ነው ያስረገዛት ሲ ሆና ወልዳለች ስምንት አመቷ ነው የዝትኛ በጣም የሚያሳዝነው ደግሞ የእናቷ ጓደኛ ነው የእናቷ ባል የሚባለው እሱ የማይወልዳት በስምንት አመቷ እንደዛ ሆዷ ሲያድግ ነው የታየው ሆስፒታል ሲወስዷት እርጉዝ ነች የስንት ሳምንት እርጉዝ ነች ተባለ እና በጣም የሚያሳዝን ቪዲዮ ነው በጣም ነው ልቤን የነካኝ ኒስ ሁሉም ወንድ እንደዚህ አይደለም ግን በአለም ላይ ብዙ ያልተዘረዘሩ ብዙ ብዙ አሉ ደግሞ አፍሪካ ውስጥ ኤዥያ ውስጥ ያለደጉ ሀገሮች ውስጥ አሉ እነዚህ አብዛኞቻቸው አሁን ያያቻቸው ፒክቸሮች ከአሜሪካን ውስጥ ናቸው በአብዛኛው ማለት ነው ያው እንደ ሀገሩ ስፋትና እንደ ቴክኖሎጂው ብዛት ሁላ በየቀኑ ሴቶች ሲደፈሩ ይታያል ና በየቀኑ በየሰከንዱ የሚጻፈው